ደህና ዋላችሁ? አሜን። ይሁን እግዚአብሔር ክብሩ የተመሰገነ ይሁን። ሰላም ጤና ይስጥልን የተከበራችሁ እናትና አባቶች እህትና ወንድሞች እንዲሁም ጻናት የበጎ አድራጎት ስራችንን አይታችሁ ከጎን በመሆን ለምትደግፉን ለምትረዱን ባገሩስ ወጪ ለምትኖሩ ደግ ደግ የሆናችሁ ኢትዮጵያን እጅግ የከበረ ሰላምታችን እያቀረብን የዛሬውን የቤት ውስጥ ምገባ ወለተ አረጋ የተባለች አንዲታችን እመቤቴ ማርያም ከአደጋ አድናኛለችና አመስግኑልኝ። ሴቶች በልልታ ወንዶች በጭብጨባ አመስግኑላት። አሜን። ቤተሰቦችሽን በእድሜ በጤና ያቆይልን። ሌሎቻችሁም ሀዘን ደስታ ሲበዛባችሁ ከነዳያን ጋር ማክበር በፈጣሪ ዘንድ ትልቅ በረከት ነው የምታገኙትና እኛም ማግኘት መደገፍ ለምትፈልጉ በ0949465946 ዋትስአፕ፣ ቴሌግራም፣ ቫይበር ላይ እንዲሁም ወጃመር እንደ ወለጋ ሆቴል ፊት ለፊት በመምጣት ማግኘት ይችላላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን በእያላችሁበት መልካም ቀን ይሁንላችሁ። Thank you.